እናመሰግናሃል። ታላቅነትን ስላየን እናመሰግናሃል። ሚያስጨንቃቸው ሁሉ ዛሬ ከግራቸው በታች የተረገጠ ይሆን። ለብዙ ሰዎች የማይመረመርና የማይቆጠር ታላቅ ታምራት ስለሆነ ስም ይባረክ። ይሄ ቀን ዛሬ የኛ ቀን ስለሆነ ስም ይባረክ። ከክብር ወደ ክብር የምንሻገርበት፣ ከኃይል ወደ ኃይል የምንሻገርበት፣ ከሞገስ ወደ ሌላ ሞገስ የምንሻገርበት ልዩ ቀናችን ስለሆነ ስም ይባረክ። አቤቱ መባረክህን ባርከን፣ የበረከት ዝናብ ከሰማይ በእኛ ላይ ይዝነብ። ለዘመናት የተዘጉ በሮች፣ የብረት መወርወሪያዎችና የናስ ደጆች የተቆረጡ ይሁኑ። በሚያስደንቅ ድልና ክብር ይመለሱ። አሜን። በሆነው በኢየሱስ ስም ለዘላለም አሜን። መጽሐፍ ቅዱሳችን ከኔ ጋር አንደኛ ዜና ምዕራፍ 29 ቁጥር 10 ላይ የአምላካችን ቃል እንደዚህ ብሎ ይናገራል። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ለዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና፣ ታላቅነትና ኃይል ክብርም ድልና ግርማ ያንተ ነው። አቤቱ መንግሥት ያንተ ነው፣ አንተም በሁሉ ላይ ከፍ ያለህ ራስ ነህ። ባለጠግነትና ክብር ያንተ ነው፣ አንተም ሁሉን ትገዛለህ። ኃይልና ብርታት በእጅ ነው፣ ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብር ስምህን ምስጋና እናቀርባለን። ሁሉ ከአንተ ዘንድ ነውና ከእጅም የተቀበልነውን ሰጥተንሃልና ይህንን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝብስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅ የመጣ ነው። ያዘጋጀነው ቤትን ለመስራት ያዘጋጀነው ይህ ባለጠግነት ሁሉ ከየት የመጣ ነው? ከእጅ የመጣ ነው። ከእጅ የመጣውን ላንተ እንሰጣለን። ሁሉም ያንተ ነው። አሜን ነው ወይ? ከእጅ የመጣ ነው፣ ሁሉም ያንተ ነው። የሚሰብከው የስብከት ርዕስ እኛ ቤት ያለው ሁሉ ከእግዚአብሔር ዘንድ የመጣ ነው። አጠገብ ያለውን ሰው እጁን ያዝና እኛ ቤት የመጣው ሁሉ ከእግዚአብሔር ዘንድ የመጣ ነው። እኛ ቤት ያለው ሁሉ ከእግዚአብሔር ዘንድ የመጣ ነው። አሜን ነው ወይ? ድገሙልኝ እስኪ። እኔ ቤት ያለው ሁሉ ከእግዚአብሔር ዘንድ የመጣ ነው። ሃሌሉያ። አሜን ነው ወይ? እኔ በጣም በጥረት ላብ አንጠባጥቤ በራሴ ችሎታና ብቃት አምጥቼ ባንክ ላይ ያስቀመጥኩትን ምንም ነገር የለም። ሁሉ የመጣው ከእግዚአብሔር እጅ ነው። በድካሜ በብርታቴ ተፈላስፌ ወጥቼ ወርጄ ከእግዚአብሔር ውጭ በራሴ ችሎታ ያዘጋጀሁት ሀብት የለም፣ ባለጠግነት የለም። ሁሉ እኔ ቤት ያለው ሰላም፣ እኔ ቤት ያለው ገንዘብ፣ እኔ ቤት ያለው እውቀት፣ እኔ ቤት ያለው ንብረት ሁሉ የመጣው ከእግዚአብሔር እጅ ነው። አሜን። ከእግዚአብሔር እጅ ነው። ከእግዚአብሔር እጅ የመጣው ነገር እኛ ቤት አለ ብለን ካመንን ከእግዚአብሔር ዘንድ በመጣው ነገር ላይ ባለቤቶች አይደለንም፣ ጠባቂዎች ነን። አሜን ነው ወይ? እኔ ቤት ያለው ሁሉ ከእግዚአብሔር ዘንድ ነው የመጣው ብለን የምናምን ከሆነ እኛ ቤት ባለው ነገር ላይ እኛ ባለቤቶች አይደለንም፣ እኛ ጠባቂዎች ነን። ባለቤት እግዚአብሔር ነው። የገንዘባችን፣ የባለጠግነታችን፣ የእውቀታችን፣ የስልጣናችን ሁሉ ባለቤት ማን ነው? እግዚአብሔር ነው። እኛን አስጠብቆናል። መኪና ጠብቁ፣ ካሽ ጠብቁ፣ ንብረት ጠብቁ፣ ይሄንን ቤት ጠብቁ ብሎን ነው የሰጠን። ባለቤት እግዚአብሔር ነው። ምናልባት የቤቶቻችን ካርታ የእኛን ስም ሊጠራ ይችላል። የመኪናችን ልብሬ የእኛን ስም ሊጠራ ይችላል። የእኛ አይደለም፣ እኛ ጠባቂዎች ነን። የእቃው፣ የንብረቱ፣ የሀብቱ ባለቤት መጥቶ ያዘናል፣ ስጡ ይለናል። ያነ የእኛ ስራ ምንም አይነት አማራጭ የለም ማፍሰስ ነው።
አሜን ነው ወይ? አቤቱ ከእጅ የመጣውን ላንተ ሰጥተናል። ካንተ ተቀበልነው ላንተ እንሰጣለን። አሜን ነው ወይ? እኛ ቤት ያለው ነገር ሁሉ ከየት የመጣ ነው? ከእግዚአብሔር እጅ የመጣ ነው። ዛሬ ከዚህ መረዳት በኋላ ብዙ ሰዎች ጥልቅ ወደ ሆነው በረከት ይገባሉ። እርግጠኛ ሆኜ ነው የምነግራችሁ፣ ልኬቱ የማይታወቅ ስፋቱ ወርዱ የማይታወቅ ልዩ በረከት ውስጥ የሚገቡ ሰዎች አሉ። እግዚአብሔር ከአንዳንዶቻችሁ ፊት ከዚህ ቀን በኋላ ቀጥሎ ባለው ዘመን ምንም አይነት ኬላ እንዳይከለክላቸው እሰብራለሁ አለኝ። ላመኑት ይሁን በኢየሱስ ስም። ዜባሽያና ማንዶ የምትነግዱ ሰዎች፣ የምትሰሩ ሰዎች፣ እግዚአብሔር አምላክ ከፊት ለፊታችሁ ያለውን ሲከለክላችሁ ሲገዳደራችሁ የኖረውን ማንኛውንም ቦርደር እነቅላለሁ አፈርሳለሁ አለ። አሜን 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 አሜን። ብዙ ሰዎች ከዚህ በኋላ ፍጥነታቸው ይጨምራል። አሜን። ፍጥነታቸው ይጨምራል። አሜን። ጉዟቸው ከፍ ያለ ይሆናል። አሜን። አቤቱ የእውቀቴ ባለቤት አንተ ነህ። የስልጣኔ ባለቤት አንተ ነህ። የገንዘብ የንብረት ባለቤት አንተ ነህ። አሜን። ካንተ ዘንድ ነው የመጣው፣ ከእጅ ነው የተቀበልኩት። በእኔ ድካም የመጣ ነገር የለም። ከእግዚአብሔር ዘንድ የመጣው ነገር ሁሉ ለእግዚአብሔር ክብር ይውላል። አሜን ነው ወይ? ከእግዚአብሔር ዘንድ የመጣው ነገር ሁሉ፣ ከእግዚአብሔር እጅ ያገኘነው ነገር ሁሉ ለእግዚአብሔር ክብር እናውላለን። በብዙ ሰዎች ገንዘብ ዓለም እየተከበረ ነው። በብዙ ሰዎች ገንዘብ ጠንቋዮች እየተከበሩ ነው። በብዙ ሰዎች ገንዘብ አላስፈላጊ በዚህ ምድር የሚቀር ነገር ክብር እያገኘ ነው። በእናንተ ገንዘብና እውቀት፣ በእናንተ ጊዜና ጉልበት እግዚአብሔር ክብር እያገኘ ስለሆነ ክብር ለሱ ይሁን። አሜን ነው ወይ? እንኳን ደስ አላችሁ። እውነት እላችኋለሁ ከብዙ ሰዎች መካከል እግዚአብሔርን ለማገልገል ስለተመረጣችሁ በድጋሚ እንኳን ደስ አላችሁ። ሃሌሉያ። እኛ ቤት ያለው ነገር ሁሉ ከእርሱ ዘንድ እንደመጣ የምናምን ከሆነ እግዚአብሔር ባላሰበን ሰዓት መጥቶ ያዘናል። ባላሰበን ሰዓት ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ እኩለ ሌሊት ሊሆን ይችላል። ድንገት መጥቶ እግዚአብሔር ትእዛዝ ይሰጠናል። ስጡን ብሎ ትእዛዝ ይሰጠናል። እግዚአብሔር ወደ አብርሃም ሲመጣ ያለ ቀጠሮ ነው የመጣው። እብን የምናሽከረክረው መኪና አይደለም፣ የምንኖርበት ቤት ብቻ አይደለም። በልጆቻችን ላይ አለቃና አባት እግዚአብሔር ነው። በልጆቻችን ብቻ ላይ ሳይሆን በእኛ ላይ ባለቤት እግዚአብሔር ነው። ስለዚህ ድንገት አብርሃም ባላሰበ ጊዜ እግዚአብሔር መጣና ልጁን እንዲሰጥ አዘዘ። የማይሰጥ ነገር እግዚአብሔር እንዲሰጥ ያዛል። የእግዚአብሔርን ትእዛዝ ተቀብለን ማስተናገድ የምንችለው ስናምን ብቻ ነው። የማያምን ሰው ትእዛዙን አይቀበልም። ትእዛዙን የማይቀበል ሰው አይፈጽምም። የማይፈጽም ሰው አይባረክም። ሂደቱ እንደዚህ ነው። የእግዚአብሔርን ትእዛዝ መቀበል የምንችለው ማስተናገድ የምንችለው በእምነት ነው። በእምነት የእግዚአብሔርን ትእዛዝ ስንቀበል የእግዚአብሔርን ስራ ለመስራት ፈቃደኞች እንሆናለን። ፈቃደኞች ስንሆን እግዚአብሔር ካዘጋጀው በረከት ጋር ኮኔክት እናደርጋለን። ሃሌሉያ ሃሌሉያ። መታዘዝ የሚመጣው ከእምነት ነው። መታዘዝ የሚመጣው ከእምነት ነው። አንዳንድ ሰዎች 10,000 ብር ባንክ ላይ ለአንድ ወር ባስቀምጥ 100 ብር ሊተርፍ ይችላል፣ 200 ብር ሊተርፍ ይችላል። ካልኩሌሽን ነው። በእግዚአብሔር ቤት ባፈስ ግን የሚሉ አማኞች ደግሞ ሚሊዮን ሊያተርፉ ይችላሉ። ምናልባት 10,000 ብር ባንክ ቤት አቆይታችሁ ከ5-6 ወር በኋላ የምታገኙት ገንዘብና በእግዚአብሔር ቤት አፍስሳችሁ የምታገኙት እጅግ በጣም ልዩነት አለ። አሜን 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 አሜን። በጣም የሚያስደንቅ የበረከት በሮች ለብዙ ሰዎች አሁን ሲከፈታ ያሉ ይህንን እርግጠኛ ሆኜ ነው የምነግራችሁ። የሰራዊት ጌታ እግዚአብሔር እጅን በአፍ የሚያስጭን ተአምራዊ በሮችን እከፍታለሁ ይለኛል። ሲከፈታ ያለው ሲከፈታ ያለው አሜን። ተቀበሉ ይሁንላችሁ። ጩና ከኔ ጋር ተከፈተ በሉት። አንዳንድ ሰዎች ስላልተረዱ ስላላወቁ ከእግዚአብሔር ተቀብለው እግዚአብሔርን ይከለክላሉ። እነዚህ ለእግዚአብሔር ለመስጠት የማይፈልጉ እግዚአብሔርን
ገንዘባቸው እግዚአብሔርን በእውቀታቸው እግዚአብሔርን በንብረቶቻቸው ማገልገል የማይፈልጉ ሰዎች ሀብታቸው እውቀታቸው ንብረታቸው ከየት እንደመጣ የማያውቁ ሰዎች ናቸው። በእኛና በእነሱ መሃል ትልቅ ዲፈረንስ አለ፣ ልዩነት አለ፣ ጋፕ አለ። እኛ የኛ ንብረት የኛ ገንዘብ የኛ እውቀት እኛ ቤት ያለው ነገር ሁሉ ከየት እንደመጣ ስለተረዳን እኛ ቤት ያለው ለእግዚአብሔር ክብር እናውላለን። እነሱ ደግሞ ከየት እንደመጣ ስለማያውቁ ቤታቸው ውስጥ ያለውን በሌላ ነገር ያውላሉ፣ አላስፈላጊ በሆነ ቦታ ይዘራሉ፣ ግን አይበቅልም። እኛ እንዘራለን፣ መቶ እጥፍ እናጭዳለን። እንዘራለን፣ መቶ እጥፍ እናጭዳለን። አሜን አሜን። መጽሐፍ ቅዱስ ይስሐቅ በዛች ዓመት ዘራ፣ መቶ እጥፍ ምን አለ አገኘ ይላል። ሃሌሉያ ሃሌሉያ። 2012 ዘርታችሁ 2013 አይደለም የምታጭዱት፣ በዘራችሁበት ዓመት ታጭዳላችሁ። ይሄ ዓመት ሳይዘጋ ብዙ ሰዎች የማያቋርጥ በረከት ያጭዳሉ፣ የማይቆም በረከት ያጭዳሉ፣ እንደ ወንዝ የሚፈስ በረከት ያጭዳሉ። አሜን ይሁንላችሁ። የማያቋርጥ በጣም እጅን በአፍ የሚያስጭን ታላላቅ በረከቶችን ይገናኛሉ። ሃሌሉያ። እኔ ቤት ያለው ነገር ከየት እንደመጣ ነው ያውቃሉ። ስለዚህ አዛዡ መጥቶ ሲያዘኝ የኔ ስራ ጠብቅ ነው ያለኝ። ጠብቅ ያለኝ መጥቶ ስጥ ስለኝ መስጠት ነው። ለዓለማውያን ግን ሞኝነት ነው። እኛ የምናደርገው ነገር ሁሉ በእኛ ላይ እንዲስቁ የሚያደርግ ነው። ከሳይንስ ውጭ ነው እኛ የምናደርገው። እነሱ ይሰበስባሉ፣ እኛ እንበትናለን። የእኛ ከሳይንስ ውጭ ነው። በእኛ ውስጥ ያለው ነገር ሁሉ የሚንቀሳቀሰው በእምነት ብቻ ነው። አሜን ነው ወይ? አሜን ነው ወይ? እኛ ቤት ውድ ነገር ብለን በያዝነው ነገር እግዚአብሔርን እናገለግላለን፣ ከዚህ በኋላም ላለው ዘመን። አሜን ነው። አንደኛ ብለን በያዝነው ነገር እግዚአብሔርን ነው የምናገለግለው። በጣም ውድ ነገር ብላችሁ ያስቀመጣችሁት ነገር እግዚአብሔርን ካላገለገለ ዋጋ አይኖረው። በክብራችን እግዚአብሔርን እናገለግላለን። በእውቀታችን እግዚአብሔርን እናገለግላለን። በስልጣናችን እግዚአብሔርን እናገለግላለን። በገንዘባችን እግዚአብሔርን እናገለግላለን። ያኔ እግዚአብሔር በፊታችሁ ደብል የሆነ በሮችን ይከፍታል። ሌላ የተከፈተ በር ይሰጣል። እዚህ ቁጭ ብላችሁ እግዚአብሔር ይናገረኛል ለብዙ ሰዎች ዛሬ ከሰዓት በኋላ ለአንዳንዶቻችሁ ለሶስት ዓመት ለአራት ዓመት ተዘግቶ የቆየ በር ተከፍቷል የሚባል ዜና ይደወላል። መልካም ዜና የሚሰሙ ሰዎች አሉ ይለኛል። በጣም አስገራሚ ዜና የሚሰሙ ሰዎች አሉ ይለኛል። አሜን አሜን አሜን። አንተ እዚህ ቁጭ ብላል፣ ሩቅ አገር የእግዚአብሔር እጅ በሮችን እየከፈተ ነው። በሮችን እየከፈተ ነው። በሮች እየተከፈቱ ነው። በሮች እየተከፈቱ ነው። ውድ ብለን በያዝነው ነገር እግዚአብሔርን ማገልገል አለብን። እምነታችን የሚያድግ ስለሆነ እዚህ መቆም የለበትም። እምነታችሁ ባደገ ልክ የምታገኙት ነገር ያድጋል። እምነታችሁ ባደገ ልክ በጣም ከፍ ካለ ክብር ጋር ትገናኛላችሁ። እምነታችሁ በጨመረ ቁጥር ነገራችሁ እየጨመረ ይመጣል። እምነታችሁ በጨመረ ቁጥር የማትችሉትን ሁሉ ትችላላችሁ። የማታውቁትን ሁሉ ወደ ማወቅ ትመጣላችሁ። አንድ ጊዜ ጌታ ኢየሱስ ቁጭ ብሎ ባለበት አንዲት ብዙ ውለታ ያለባት ሴት መጣችና እንባ ደም የሚመስል እንባ እያለቀሰች እግሩን በእንባው አጥባ በጸጉሯ አበሰች። በጣም የሚያስገርም ነገር ነው። አንድ ሰው ሉቃስ ምዕራፍ 7 ቁጥር 44ን ቢያወጣ ደስ ይለኛል። ወደ ሴቲቱም ዘወር ብሎ ሲሞንም እንዲህ አለው፣ ይችን ሴት ታያታለህን? እኔ ወደ ቤትህ ገባው ውሃ ስንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። እሷ በእንባዋ እግሬን አራሰች፣ በጸጉሯ ምን አለች? አበሰች። አንተ ግን ውሃ አልሰጠኝም
እሷ ግን በእንባ እግሬን አጠበች በጸጉሯ እግሬን አበሰች። በጸጉር እኮ ነው መጽሐፍ ቅዱስ የሴት ልጅ ጸጉሯ ክብሯ ነው ይላል። በክብሯ ነው ያገለገለችው። በጸጉር መጥረቅ የመጨረሻ ክብር ነው። መጽሐፍ ቅዱስ እንደሚናገር ለሴት ልጅ ትልቅ ክብር የሚባለው በመጽሐፍ ቅዱስ የተቀመጠው ጸጉር ነው። በጸጉሯ ክብሯ ነው። ጸጉሯ በክብሯ እግሬን ምን አረገች? አበሰች። አንተ ግን ውሃ አልሰጠኝም። ሌላኛው ሰው ለእኔ ዮሐንስ ወንጌል ምዕራፍ 12 3ን ያውጣልኝ። ማርያምን ዋጋው እጅግ የከበረ የጥሩ ናርዶ ሽቶ ንጥር ወስዳ የኢየሱስን እግር ቀባች። በደንብ ስሙኝ። ማርያምም እጅግ ውድ የሆነ ሽቶ፣ በጣም ካሉት ውድ የተባለ የመጨረሻ ኤክስፔንሲቭ የሆነ ሽቶ አምጥታ በኢየሱስ እግር ላይ ምን አረገች? አፈሰሰች፣ ቀባች። በጠጉሯም እግሩን አበሰች። በጠጉሯም እግሩን ምን አረገች? አበሰች። ቤቱም ከናርዶስ ሽቶ ሞላ። ታንክ ዩ። ክብር ለኢየሱስ ይሁን። አሜን ነው ወይ? ውድ የሚባል ነገር አምጥታ በኢየሱስ እግር ላይ ይገባሃል፣ ይገባል። ብዙ ጊዜ ውድ ነገር ለእኛ ነው የምናውለው። ጥሩ ገንዘብ፣ ጥሩ እውቀት፣ ጥሩ የተባለ በጥሩ የሚጠራ ነገር ሁሉ ለእኛ አውለን ለእግዚአብሔር ቤት የምናደርገው ነገር ሁሉ የሆነ ሰባራ፣ አንካሳ፣ እውር፣ ደንቆሮ፣ አቅም የሌለ ነው። ምን እያልኳችሁ ነው? እግዚአብሔር እናንተን ኦልሬዲ ባርኳችኋል። አሁን የሚገርም በረከት ጋር በዘመናችሁ ሁሉ እየተገነኛችሁ እንድትሄዱ ወደ ተሻለ በረከት ከፍታ እየገፋችሁ ነው። አሜን ነው ወይ? አሜን ነው ወይ? የተሻለውን ለኢየሱስ ሰጠች። የተሻለውን አምጥታ በእግሩ ላይ ደፋች። መጀመሪያ ያየናት ሴት እንደዚሁ አደረገች። ይሁዳ ግን እንደዚህ አለ፣ ይሄ እኮ ብሸጥ ወደ ገንዘብ ቢቀየር ብዙ ገንዘብ እኮ ነው። ይሄ ሽቶ ውድ ነው። ለምን እንዲሁ ዝም ብሎ ከሚባክን አለች። ይህ ከሚባክን ውድ እኮ ነው፣ ይሄ ወደ ገንዘብ ሲቀየር ይላል። እሷ እየተገነኘች ያለችው በረከት ለእሷ አልታየም። እሱ የሚሰራው ካልኩሌሽን ሌላ ነው። ኢየሱስ ግን እንደዚህ አለ፣ አንተ ውሃ አልሰጠኝም። ለእኔ ውሃ እንኳን ውሃ ያለ ገንዘብ የሚሰጠውን አልሰጠኝም። እሷ ግን በክብሯ አገለገለች። እናገለግላለን ገና፣ እንዘራለን ገና፣ እንባረካለን ገና፣ አናቋርጥም ገና፣ እንቀጥላለን ገና። እስኪ ጩሁና አሜን አሜን። ውድ በተባለ ነገር እግዚአብሔርን ማገልገል አስፈላጊ ነው። እግዚአብሔር ሰው አይደለም። እግዚአብሔርን ሰዎችን በምናይበት አይን አይደለም ማየት ያለብን። እግዚአብሔር አምላክ ነው። ልብንና ኩላሊትን ይመረምራል። ከልባችሁ የምታደርጉት ስጦታ የእግዚአብሔርን ትኩረት ይስባል። አሜን ነው ወይ? ብዙ ሰዎች ብዙ ነገር ይጸልያሉ፣ ያመልካሉ። ቤተ ክርስቲያን ውስጥ የሚያስፈልገውን ስርዓት ሁሉ በትክክል ያሟላሉ። አንድ ነገር ግን ማሟላት ስለማይችሉ አይባረኩም። መስጠት አይችሉም። መቀበል እንጂ መስጠት አይችሉም። እግዚአብሔርን ያልጠየቅንበት ቀን የለም፣ ያላገኘንበትም ቀን የለም። ሁል ጊዜ እግዚአብሔርን እንጠይቃለን፣ ሁል ጊዜ ይሰጠናል። ከዚህ በኋላ በካሳ ነው የምንሰጠው፣ በካሳ ነው የምንዘራው። አሜን ነው ወይ? ለሚዘራ ሰው ዘር ከእጁ አይጠፋም። ለሚዘራ ሰው ዘር ከእጁ አይጠፋም። አሜን ነው ወይ? ዛሬ በዘራችሁት ዘር ፈውስን ታጭዳላችሁ። ዛሬ በዘራችሁት ዘር ሰላምን ታጭዳላችሁ። ዛሬ በዘራችሁት ዘር ክብርን ታጭዳላችሁ። ዛሬ በዘራችሁት ዘር ሳቅና ሰላም ታጭዳላችሁ። አሜን ነው ወይ? ቤተሰቦቻችሁ መካከል የታሰረ ነገር በኢየሱስም ይፈታል። ይሄ ዘር ለአንዳንዶች ቁልፍ ነው ይለኛል እግዚአብሔር። እርግጠኛ ሆኜ የምነግራችሁ ይሄ ዘር የሰራችሁት መልካም ስራ ለአንዳንዶቻችሁ ቁልፍ ይሆናል፣ የተዘጉ በሮችን ይከፍታል። ይሄ ዘር ለአንዳንዶቻችሁ መዶሻ ነው፣ በፊታችሁ ያለውን ኬላ ይሰብራል። ይሄ ዘር ለአንዳንዶቻችሁ ክብርና ሞገስ ይሆናል፣
የተከለከላችሁበትን ስፍራ በትክክል መግባት ጀምራላችሁ። አሜን ነው ወይ? በዚህ ዘር ውስጥ ስኬት አያለው፣ በዚህ ዘር ውስጥ ሳቅ አያለው፣ በዚህ ዘር ውስጥ ክብርና ሞገስ አያለው። አሜን አሜን አሜን። እስኪ ጮህና ይሆናል በሉት ከኔ ጋር። ይህ መስጠት ብቻ ሳይሆን ለመስጠት መረዳት ያገኘነው ከጌታ ነው። አሜን። ዝም ብሎ መስጠት አይቻለም። አማኝ እኛ ብቻ አይደለንም። በመድር ማአት አማኞች አሉ። ከማአት መካከል ጥቂት ሰው መረዳትን ያገኘነው ከጌታ ነው። አሜን ነው ወይ? አሜን። እርግጠኛ ሆኜ ነው የምነግራችሁ የብዙ ሰዎች ቢዝነስ መንቀሳቀስ ጀምሯል። የብዙ ሰዎች የተዘጋ ነገር መከፈት ጀምሯል። በእያንዳንዱ እንቅስቃሴያችሁ ላይ እግዚአብሔር እንደዚህ አለ፣ ፍሬን አዛለው አለ። ፍሬያማነት ታዟል። ስኬታማነት ታዟል። መውረስ ታዟል። በእግዚአብሔር ቤት ውስጥ መስጠት በጀመራችሁትና በለመዳችሁት ልክ ትራመዳላችሁ። በሰጣችሁት ቁጥር ወደፊት ነው የምትራመዱት። አሜን አሜን። ሰው መስጠትን ሲያቆም ይቆማል፣ መስጠት ሲጀምር ይራመዳል። እንደዚህ ነው። ብዙ ሰዎች ከዚህ በኋላ ነገራችሁ እንዴት እንደሚራመድ ታያላችሁ። ንግዳችሁ፣ ሱቃችሁ፣ ካምፓኒያችሁ፣ ድርጅታችሁ እንዴት ሙቭ እንደሚያደርግ ታያላችሁ። አሜን አሜን አሜን። እነግዳለሁ፣ እለፋለሁ፣ እሰራለሁ፣ ግን የኔ ነገር ሁሉ ቀጥ ብሎ ቆሟል ያላችሁ ሰዎች ከዚህ በኋላ ይሄንን ቀን ያዙ። ዛሬ ቀን 29 ጥቅምት 2012 ይሄንን ምልክት ያዙ። ነገራችሁ በሚገርም ሁኔታ ሙቭ ያደርጋል፣ መንቀሳቀስ ይጀምራል። እየተንቀሳቀሰ አያለሁ። እግዚአብሔር አንቀሳቅሳለሁ፣ ለብዙዎች በረከት የሚሆኑ ሰዎች አሉ ይለኛል። ራሳቸውን ማስተዳደር ያልቻሉ ለራሳቸው ያልበቁ ሰዎች አሁን ግን ሞልቶ የሚፈስ በረከት ተለቆ ያሳየኛል እግዚአብሔር። አያለው የተለቀቀ ምንጭ፣ አያለው የተለቀቀ በር፣ አያለው የተለቀቀ ሞገስ። ምንም አይነት የቆመ ነገር ከዚህ በኋላ ይንቀሳቀሳል። ከዚህ ስትመለሱ የሆነ እየተንቀሳቀሰ ባለ ነገር ላይ ትደርሳል። እየተንቀሳቀሰ ባለ ነገር ላይ ትደርሳል። እግዚአብሔር አንዳንዶቻችሁን ሰርፕራይዝ ያደርጋል። በልባችሁ ያላሰባችሁት፣ በጆሮአችሁም ያልሰማችሁት፣ በአይናችሁም ያላያችሁት አንድ አስደናቂ ዜና በቤታችሁ ላይ ታውጇል። ሪሲቭ ኢን ዘ ኔም ኦፍ ጂሰስ። ይሁንላችሁ፣ ተቀበሉ፣ ይሁንላችሁ፣ ተቀበሉ። አሜን ነው ወይ? አዎ። በጣም የሚገርም ነገር ስቃችሁ የማትጨርሱት፣ ተደንቃችሁ የማትጨርሱት። አሜን አሜን አሜን። አንዳንዶቻችሁን ያዩት ሁሉ ይስቃሉ። አንተን ያየ ሁሉ ይስቃል። አንተን ያየ ሁሉ ይስቃል። እድሜያችን በዚህ ምድር ዘመናችን እንደ ጥላ ነው። ሽው ጥላ ታውቃላችኋል? ሽው ብሎ ይሄዳል። እንደዚህ ነው የሰው እድሜ። በዚህ ሽው ብሎ እንደ ጥላ በሚያልፈው እድሜ ውስጥ ጌታን ቶሎ ቶሎ አገልግሉ። ሰማይ ስትሄዱ በጣም በሚገርም ሁኔታ ሌባ ቆፍሮ በማይደርስበት ብል በማይበላበት ትበላላችሁ። አሜን ነው ወይ? ልንኖር ካለነው እድሜ ግማሹ ኖረናል። አሁን የሚቀረው ግማሹ ለጌታ እንኖራል። መጽሐፍ ቅዱስ የሰው እድሜ በምድር 70 እና 80 ነው ይላል። ከዛ በኋላ የሚቀረው የድካም ነው ይላል። ከ80 40 ከኖር ከ40 ላይ ለእግዚአብሔር ኑር፣ እግዚአብሔር ለአንተ ይኖራል። እውነተኛ በረከት የሚመጣው ከጌታ ዘንድ ነው። አሜን ነው ወይ? እኔ በምድራችን በጣም ፎቅ የሰሩ ዓለምን ያነጋገሩ ባለጠጎች ባለጠጋ ናቸው ማለት አልችልም። እውነተኛ ባለጠግነት መጽሐፍ ቅዱስ እንደሚነግረን በኢየሱስ መባረክ ነው። ሌላ ሁሉ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ሺኛ ነው። እውነተኛና አንደኛ በረከት ኢየሱስን ማግኘት ነው። ኢየሱስ ቤቱ ላይ ያለው ሰላም አለው። ክብር ለሱ ይሁን። ስለዚህ እንደ ጥላ በሚያልፍ ዘመን ጌታን ማገልገል አለብን። እናንተ ለጌታ የሰራችሁት መልካም ስራ በልጆቻችሁ ላይ ሁለት እጥፍ ሆኖ ይበቅላል። አሜን። እግዚአብሔር ደግሞ የሰራችሁትን መልካም ስራ ይረሳ ዘንድ ሰው አይደለም። አሜን። እስኪ ጩሁና እግዚአብሔር ሰው አይደለም በሉ። ነብዩ ኢዩ ሊረሳ ይችላል፣ እግዚአብሔር የሚባል አምላክ ግን አይረሳም። አሜን። የሆነ መልካም ያደረጋችሁት ሰው ሊረሳችሁ ይችላል፣ እግዚአብሔር አምላክ ግን ሰው አይደለም። የእግዚአብሔር ማስተውሻ ለዘላለም የማይረሳ ነው። አይታችኋል። መልካም ስራ ጥሩ ነው፣ በክፉ ቀን ዋጋ ያስገኛል።
መርደቆስ የሚባል ሰው አንድ ቀን መልካም ስራ ሰርቶ ዋጋ ሳይከፈልለት ዝም ብሎ ኖረ። ሞት በታወጀበት ቀን ንጉሱ መዝገቡን ሲያገላብጥ መርደቆስ የሚባል ሰው አገኘና ይሄ ሰው ከሞት አድኖኝ ምንም ሳይደረግለት አለ። መልካም ሰርቶ መዝገቡ ተዘጋ። የሆነ ጊዜ አለፈ። ሞት በታወጀበት ቀን እግዚአብሔር መዝገቡን ማየት ጀመረ። መልካም ስራ ተገኘ። ፈረስ ላይ የተቀመጠው በመልካም ስራ ምክንያት ነው። ፈረስ ላይ የተቀመጠው ያችን ንጉሱ ባያገኝ እኮ መርደኮስን ፈረስ ላይ አያስቀምጥም። ንጉስ ለሚወደው ምን ይደረግለታል ብሎ አይጠይቅም። ንጉሱ መዝገቡን ሲያገላብጥ መርደኮስ የሚባል ሰው ገበታና ታራ የሚባሉ ሁለት ሰዎች በንጉሱ ላይ ለመግደል ፕላን ባወጡ ጊዜ መርደኮስ ሰምቶ ከውስጥ ሄዶ ለንጉሱ ይህንን መልእክት ነግሮታል። ያችን ንጉሱ መዝግቧል። ከጊዜ በኋላ ዞሮ መርደኮስና በዘሮቹ ላይ ሞት በታወጀ ጊዜ ንጉሱ ደግሞ አንድ ሌሊት እንቅልፍ አጥቶ መዝገቡን ሲያገላብጥ መርደኮስ የሚባል ሰው አንተን ከሞት አድኖ ምንም አልተከፈለለትም የሚል አገኘ። በር ላይ ለመግደል መጥቶ ዜና ይዞ የመጣው ሃማን ጠራና ማን ነው በር ላይ ያለው ሲባል እኔ ነኝ አለ ሃማ። ና ወደ ውስጥ ግባ ተባለ። ወደ ውስጥ ሃማ ሲገባ ንጉስ ለሚወደው ሰው ምን ይደረግለታል አለ። ንጉስ ለሚወደው ሲባል ከኔ ሌላ የለም በማለት የሚገርም አጠራር መጥራት ጀመረ። ንጉስ ለሚወደው ሰው ፈረስ ያስፈልጋል፣ የንጉስ ቀለበት፣ የንጉስ ካባ፣ የንጉስ ጫማ ወዘተ ስል በር ላይ ያለው መርደኮስን ጥራልኝ አለው። መልካም ሰርቶ ደሞዝ አልተከፈለለትም። አሜን፣ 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 አሜን። መልካም የሰራችሁ ሰዎች ደሞዛችሁ በእናንተ በልጆቻችሁ እየተከፈለ ይኖራል፣ እየተከፈለ ይኖራል። አሜን፣ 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 አሜን። መልካም ሰርታችሁ መንግስት ቢቀየር ደሞዛችሁ አይቀየርም። መልካም ሰርታችሁ ሰማይና ምድር ቢያልፍ ደሞዛችሁ አያልፍም። አሜን ነው ወይ? ስለዚህ መልካም መስራት ለምታውቁት ብቻ ሳይሆን ለማታውቁትም መልካም መስራት። መልካም መልካም ነው። መልካም መልካምን ይወልዳል። መጥፎ መልካምን መውለድ አይችልም። ከመጥፎ ውስጥ መልካም አይገኝም። መልካም ከመልካም ውስጥ ይገኛል። አሜን ነው ወይ? ስለዚህ መልካም ነገር በእግዚአብሔር ቤት እየሰራን እንቀጥላለን። ገና የፈረሱ ቤቶች በእኛ ይሰራሉ። የወደቁ ሰዎች በእኛ ይነሳሉ። ያዘኑ ሰዎች በእኛ ይጽናናሉ። የታሰሩ ሰዎች በእኛ ይፈታሉ። አሜን፣ አሜን፣ አሜን። ከመካከላችሁ በገንዘብ የሚያገለግሉ ብቻ ሳይሆን በእግዚአብሔር ጸጋ የሚያገለግሉ ይነሳሉ። አሜን ነው ወይ? በእግዚአብሔር ጸጋ የሚያገለግሉም ይነሳሉ። በጣም ለብዙ ሰዎች መፍትሄ የሚሆኑ ሰዎች ይነሳሉ። ስለዚህ በጸሎት ኃይል የሚከፈት በር አለ ያለኝ እግዚአብሔር፣ ዛሬ በምንጸልየው ጸሎት የሚከፈት በር አለ። የሚሆን ነገር አለ። የሚሳካ ነገር አለ። በእጃችን ላይ መጥቶ የሚገባ ነገር አለ። ሃሌሉያ! ቃል አውጃለሁ። ይሄ ቃል በሕይወታችሁ ተአምራትን ያደርጋል። እያንዳንዱ እኛ ቤት ያለው ንብረት ወይም እቃ የተገዛበት ቦታ የተለያየ ነው። ሶፋ የገዛንበት፣ መኪና የገዛንበት የተለያዩ ካምፓኒዎች አሉ። ስማቸው ካምፓኒውን ሊጠራ ይችላል። የገንዘቡ ምንጭ ግን እግዚአብሔር ነው። እኛ ቤት ያለው እያንዳንዱ ትልልቅ ነገር ተው፣ መርፌ ብትሆን የመጣው ከእግዚአብሔር እጅ ነው። ትንሿ በአንድ ሚሊዮን የገዛው እቃ ብቻ አይደለም፣ በአንድ ብር የገዛውም ከእግዚአብሔር ዘንድ የመጣ ነው። ትልልቅ ንብረቶቹም ብቻ አይደለም ከእግዚአብሔር የተቀበል ነው። ትናንሾችም በእግራችን ያለው ጫማ፣ በጀርባችን ላይ ያለው ልብስ ሁሉ ከእግዚአብሔር እጅ የመጣ ነው። በጆሮአችን በእጃችን ያለው ጌጥ ሁሉ ከእግዚአብሔር ዘንድ የተሰጠ ነው። ሁላችንም ስንመጣ ባዶ ነው የመጣ ነው ወደዚህ ዓለም። ከልብስ ጋር የተወለደ የለም፣ ከወርቅ ጋር የተወለደ የለም፣ ከሀብል ጋር የተወለደ የለም፣ ከጫማ ጋር የተወለደ የለም። ከእናታችን ማፀን ስንወጣ ሁላችን ባዶ መጣን። ባዶ የመጣ ሰው ታዲያ ኬታ መጣ? ባዶ የመጣ ሰው ኬታ መጣ? አንገት ላይ ወርቅ አድርጎ እጅ ላይ ቀለበት አድርጎ የተወለደ ሰው የለም። ጫማ አድርጎ ሙሉ ልብስ ለብሶ ከረባት አስሮ የተወለደ ሰው የለም። ባዶ መጣ። ባዶ ማለት ባዶ ነው የመጣው። አሜን ነው ወይ?
ስለዚህ እኛ አገር ላይ ካልሲ ካለ ካልሲ ከእግዚአብሔር ዘንድ ነው የመጣው አሜን ያለ ካልሲ ነው የመጣነው አሜን ነው ወይ ባዶ መጥቻለሁ የሚል ሰው ካለ ባዶ የመጣ ሰው አንተ ቤት ያለው አሁን በእጅ ላይ ያለው everything የመጣው ከእግዚአብሔር እጅ ነው አሜን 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 ከበድ ያሉ ነገሮች ብቻ አይደሉም ከእግዚአብሔር ዘንድ የተሰጡን ቀለል ያሉ በጣም ትናንሽ ነገሮችም ትላልቅ ነገሮችም የተሰጡን ከእግዚአብሔር ዘንድ ነው ማን ነው ዝግባው እኔ ሲወለድ የሆነች ነገር ጀመጥቻለሁ የሚል ሰው አለ የለም ማንም የለም እስኪ ጃችሁን እንደዚህ ይዩ ምንድነው ባዶ ነው አይደለም ስንወለድ እንዴ ነው ባዶ መጣን ግን አሁን መኪና አለን አሁን ሙሉ ልብስ አለን አሁን ቤት አለን አሁን ልጅ አለን አሁን ድግሪ አለን አሁን ማስትሬት አለን አሁን ባለቤቶች ነን አሁን ባለ መኪናዎች ነን አሁን ባለ ድርጅቶች ነን አሁን ባለ ካምፓኒዎች ነን አሁን ባለ ካምፓኒ ነን ብዙ ነገር አለን ይሄ ሁሉ የመጣው ከእግዚአብሔር ዘንድ ነው እኛ ቤት ያለው ሁሉ ከየት ነው የመጣው ከእግዚአብሔር ዘንድ ነው ይሄንን እንድታውቁ ፈልጋለሁ ይሄንን ካወቃችሁ አሁንም ከእግዚአብሔር ዘንድ ይመጣል እኛ በመድራዊ ወይም ደግሞ ከሌላ ቦታ በሚመጣው ነገር አናምንም ከእግዚአብሔር ዘንድ በተሰጠው እናምናለን ሰጪው እግዚአብሔር ነው ባለጠጋ የሚያደርግ እግዚአብሔር ነው መጽሐፍ ቅዱስ እንደዚህ ይላል እግዚአብሔር ባለጠጋ የሚያደርጋል ድሃም ያደርጋል ሁለቱም ቁልፍ በእጁ ነው ባለጠጋ ያደርጋል ድሃ ያደርጋል መጽሐፍ ቅዱሳችን እንደሚናገረው ምሳሌ ላይ የእግዚአብሔር በረከት ሰውን ባለጠጋ ታደርጋለች አሜን ነው ወይ የእግዚአብሔርን በረከት የምትገነኙ ሰዎች አላችሁ አሜን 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 ሃሌሉያ ሃሌሉያ ለአንዳንድ ሰዎች ፀሐይ የበቀለች ነው ብዙ ሰዎችን ከዚህ በኋላ ጨለማ ለቆ ይሄዳል ሱቃችሁን ካምፓኒያችሁን ንብረታችሁን ሥራ የምትሰሩበትን ቦታ እግዚአብሔር ይናገረኛል የሚያስጨንቅ ለቆ ይሄዳል በነጻነት ትሰራላችሁ በነጻነት ትሰራላችሁ በነጻነት ታገለግላላችሁ በነጻነት መውጣትና መግባት ይሆናል ከስር ያለው የመንግስት ግብር መክፈል ስላልቻልኩ ታሸገ አትልም ከዚህ በኋላ ጎን ላይ ያልከፈለ ካለም አንተ ለሱም ትከፍላለህ አንተን ቀጥሎ ያለ ያልከፈለ ባለ ሱቅ ካለ ያንተን ከፍለ የሱንም ትከፍላለህ ኮንትሮል ማድረግ የማትችለው ምንጭ ይፈሳል እንደዚህ አርገ መቆጣጠር የማትችለው ሞልቶ የሚፈስ ምንጭ አየው የኔ ነው ያለ ሰው ይገነኝ የኔ ነው ያለ ሰው ይቀበል ይሁንላችሁ በኢየሱስ ይሁንላችሁ ይሁንላችሁ እውነትላችኋለሁ እንደዚህ አይነት ሰዎች ነው ያሉ በዚህ በኩልም በቃ ስራ መስራት አልቻልኩም ዘግቼ ሄዳለሁ ላሉት ግራና ቀኝ ላሉት አንተ ትከፍላለህ አትዘጋም እኔ ከፍልልሃለሁ አይ አትዘግም እኔ ከፍልልሻለሁ አንተ ከፍለ ታስቀጥላለህ አሜን ነው ወይ መንገድ ላይ የቆመ አንዳንድ ነገር ያለው በብዙ ሰዎች ህይወትና እግዚአብሔር ከዚህ በኋላ መንገድ ላይ እንዲቆም ያደረገውን መርገም ሰብሬያለሁ የብዙዎቻችሁ በረከት ድንኳናችሁ ውስጥ ይገባል የብዙዎቻችሁ በረከት ወደ ቤታችሁ ይመለሳል ተንቀሳቅሷል አጠገብ ያለውን ሰው ተንቀሳቅሷል በሉት ለመቀበል ተዘጋጅ ተንቀሳቅሷል ተንቀሳቅሷል